አለባቸው ማለት ነው። ዘሌዋውያን 10 11 ላይ የአሮን ልጆች ናዳብና አብዲዩ ብድግ አድርገው እንደለመዱት ሊቀ ካህኑ ምናልባት ሊቀ ካህኑ ብቻ ሊያቀርብ የሚገባውን እሳት በእግዚአብሔር ፊት አቀረቡ ይላል። ምናልባት ዘጸአት 20 እና 16 ላይ እግዚአብሔር በዛ በእጣኑ መሰዊያ ላይ እጣን እንዲያስቀምጥበት እጣኑን እንዲጨምርበት እግዚአብሔር ለአሮን ተናግሮታል። ለአሮን ለተቀባው ካህን እነኛ ካህናቱ ግን ብድግ አደረጉ። እነሱ ካህን ናቸው። ሊቀ ካህኑ ሊያገለግል ምናልባት የሚገባውን አገልግሎት ስለዚህ የሆነውን ነገር ታቃላችሁ። ስለዚህ እኛም ያዲስ ኪዳን ካህናቶች ያገልግሎት ስህተት እንዳናደርግ መጠንቀቅ ያስፈልጋል። የሊቀ ካህኑ ያገልግሎት ድርሻ ለሱ ነው ለማለት ነው። እኛም በቦታችን በክህነት ቦታችን መቆም ያስፈልጋል። ኢየሱስ ክርስቶስ ደሙን ይዞ ወደ እግዚአብሔር የገባበት ምክንያት ስለ ኃጢአትና ስለ በደል እንደፈሰሰ እሱን ለማሳየት ብቻ ሳይሆን እግዚአብሔር አምላክ ራሱ በክርስቶስ ኢየሱስ ደም የሰራው ትልልቅ ሥራ ስለነበረ ደሙ የሰራውን ሥራ ለማሳየት ነበር። ክርስቶስ እግዚአብሔር ራሱ በክርስቶስ ኢየሱስ ደም የሰራው ነገር አለ እሱን ለማሳየት ነበር። የክርስቶስ ኢየሱስ ደም ኃይል አለው። የክርስቶስ ኢየሱስ ደም ጉልበት አለው። የጨለማው ኃይል ይሄን ይስማ፣ አጋንንቶች ይሄን ይስሙ። በቅርብም በሩቅም ያለ መንፈስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል፣ ያጥባል። ጉልበት አለው፣ ኃይል አለው። ተራ ደም አይደለም። እግዚአብሔር በዚህ በክርስቶስ ኢየሱስ ደም የሰራው ትልልቅ ሥራ አለ። አንድ አምስት ሐሳቦችን እንይ። በአንደኛ ደረጃ የእግዚአብሔር ቃል ሲናገር ያጋንንትን ወይም የዲያብሎስን ግንባር የመታው እግዚአብሔር በክርስቶስ ኢየሱስ ደም ነበር። በአንደኛ ደረጃ ከአዳም ኃጢአት ጀምሮ ለዘመናት ሰውን አንቆ የያዘ ጉልበት፣ የፈለገውን ሲገድ፣ የፈለገውን ሲያስጨንቅ፣ የፈለገውን ወደ ሲኦል ሲወረውር የነበረ ጠላት ኢየሱስ ክርስቶስ ግን መጥቶ ደም ስላፈሰሰ የሰው ልጆችን ኃጢአት ዋጋ ስለከፈለ ሰይጣን ተሸነፈ። ከዚህ የተነሳ ነው እግዚአብሔር ኢየሱስ ምን አለ? የሞትና የሲኦል መክፈቻ ቁልፍ በእጄ አለ አለ። ምን ማለት ነው? ሰይጣን ተሸንፎ አለ። የሰው ልጆችን ኃጢአት ዋጋ እግዚአብሔር ኢየሱስ በመስቀል ላይ ደም አፍስሶ ዋጋ ስለከፈለ እግዚአብሔር አምላክ በክርስቶስ ኢየሱስ ደም የሰይጣንን ግንባር መታ። በአንደኛ ደረጃ አሜን። ሁለተኛ እግዚአብሔር አምላክ በሁለተኛ ደረጃ የሰውን ልጆች ሁሉ ወደ ራሱ ዋጀ፣ ለራሱ ዋጀ። አንደኛ ጴጥሮስ ምዕራፍ 1 19 እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። እድፍ እንደሌለበት እንደ ንጹህ በግ ደም በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። መዋጀት ማለት ያንድን ሰው ኃጢአት ወይንም ቅጣት ተቀብሎ ያንን ሰው ነፃ ማውጣት ማለት ነው። እዳ ያለበት ሰው ወይ ቅጣት ያለበት ሰው ካለ ስለዛ ሰው ሞቶም ይሁን ምንም አይነት ዋጋ ከፍሎ ያንን ሰው ካለበት ነገር ነፃ ማውጣት ማለት ነው። ኢየሱስ ክርስቶስ መጥቶ በዚህ ምድር ላይ ከመሞቱ በፊት ሰውን የያዙት ሰውን ንብረት ያደረጉ ብዙ ኃይላት ነበሩ፣ ብዙ ስልጣን ነበሩ። ንብረትነታችን የሌሎች ነበር፣ ባለቤትነታችን የሌሎች ነበር፣ ገዢዎቻችን ሌሎች ነበር። ለምን? ኃጢአትን ስለሰራን፣ በደልን ስለሰራን፣ አዳም በሰራው ኃጢአት ምክንያት ኢየሱስ ክርስቶስ ግን መጥቶ ስለዛ እዳችንን ከፍሎ የኃጢአታችንን ዋጋ ከፍሎ እግዚአብሔር አምላክ በክርስቶስ ኢየሱስ ደም ለራሱ ዋጀ፣ የራሱ አደረገ። እዳችንን ከፍሎ ቅጣታችንን ተቀብሎ ማለት ነው። ሶስተኛ እግዚአብሔር አምላክ በክርስቶስ ኢየሱስ ደም ወደ እርሱ የምንቀርብበትን አዲስን መንገድ ከፈተልን። ሰው በየትኛው መንገድ ብታስቡት ወደ እግዚአብሔር የሚቀርብበት መንገድ አልነበረም። መንገድ ተዘግቶ ነበር። አዳም ኃጢአት ሲሰራ እግዚአብሔር አምላክ ከዛ ከኤደን ገነት አባረረው። ከዛ በኋላ ምን አደረገ? ደግሞ ተመልሶ በዛች መንገድ እንዳይገባ
ከህይወት ዛፍ ደሞ ፍሬን ወስዶ እንዳይበላ ለዘላለም እንዳይኖር ከእግዚአብሔር ጋር መንገዱን እንዳይቀጥል እንደገና እንዳይታደስ ኪሩቤል የምትባል የምትገለባበት ሰይፍ እዛ መንገድ ላይ አምጥቶ ዘጋይ ነው መንገድ ተዘግቶ ነበር ሰው ወደ እግዚአብሔር የሚገባበት ወደ እግዚአብሔር የሚቀርብበት ወደ እግዚአብሔር የሚሄድበት ምንም መንገድ አልነበረም መንገድ ተዘግቶ ነበር ዕብራውያን 10:19 እንደዚህ ነው እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅዱስ በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሁሉና ለመንጻት ልባችንን ተረጭተን ይላል ኢየሱስ ክርስቶስ ግን በመስቀል ላይ ደም በማፍሰሱ አዲስን መንገድ ከፈተን ሰው ወደ እግዚአብሔር የሚሄድበት የድሮ መንገድ እኮ አይደለም የተከፈተው አዲስ መንገድ ለዚህ ነው ኢየሱስ እኔ መንገድና ህይወት ነኝ አለው ኢየሱስ ክርስቶስ ራሱን መንገድ አድርጎ በሱ በኩል ወደ እግዚአብሔር እንድንገባ አዲስ መንገድ ተከፈተልን እግዚአብሔር አምላክ ወደሱ የምንቀርብበትን አዲስ መንገድ ከፈተ በፊት ግን መንገድ ተዘግቶ ነበር ሰው ቢፈልግም ወደ እግዚአብሔር መሄድ አይችልም ነበር ኪሩቤል ቆሟል ሰይፍ ቆሟል ይቆራረጥ ነበር አራተኛ እግዚአብሔር አምላክ በክርስቶስ ኢየሱስ ደም ከራሱ ጋር አስታረቀን በክርስቶስ ኢየሱስ ደም እግዚአብሔር ከራሱ ጋር አስታረቀን ታውቃላችሁ ሰውና እግዚአብሔር ተቋርፎ ነበር ሰውና እግዚአብሔር ልክ ሰው ከሰው እንደሚቋረጥ ሰው ከሰው ጋር እንደሚጣላ እግዚአብሔርና ሰው ተቋርፎ እግዚአብሔርና ሰው ተጣልቶ ነበር የሚወጣው የሚገባው ከአምላክ ጋር ሰው ተጣልቶ ነበር ሰውና እግዚአብሔር ኩርፈኛ ነበር ጸበኛ ነበር ጠለኛ ነበር ሰው ደግሞ የትኛውንም የጽድቅ ሥራ ሰርቶ ምንም ነገር አድርጎ ወደ እግዚአብሔር ከእግዚአብሔር ጋር ለመታረቅ አይችልም ነበር ለምን ቢሞክር እንኳን ያንተ ጽድቅ የመርገም ጨርቅ ነው ምንም ነገር ቢያደርግ መስዋዕት ቢያቀርብ ምን ቢያደርግ ከእግዚአብሔር ጋር መታረቅ አልተቻለም ነበር ኤፌሶን 2:13 ላይ ጠቃሚ ቃል ስለሆነ እናንብበው ለዚህ ይላል አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል እናንተ ከእግዚአብሔር ርቃችሁ የነበራችሁ ሸሽታችሁ የነበራችሁ ከእግዚአብሔር በርቀት የነበራችሁ አሁን ግን በክርስቶስ ኢየሱስ ደም ወደ እግዚአብሔር ቀረባችሁ ይላል እግዚአብሔር አምላክ በክርስቶስ ኢየሱስ ደም ወደ ራሱ አስቀረበ ወደ ራሱ አስጠጋ ቆላሲያስ 1:19 ተመሳሳይ ቃል ነው እግዚአብሔር ሙላቱ በእርሱ እንዲኖር በእርሱም በኩል በመስቀል ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል በመስቀል ደም ሰላም አድርጎ እግዚአብሔር አምላክ በክርስቶስ ኢየሱስ ደም ሰላም አደረገ በምድርም ያሉትን በሰማይ ያሉትን ለራሱ እንዲያስታርቅ ይላል በምድር የሚለው እኔ ተረዳሁትን ኢየሱስ ክርስቶስ ከመጣበት ጊዜ ጀምሮ ይሄ ዓለም ተጠቅልሎ እስከሚያልፍ ድረስ ያለውን በሕይወት ያሉትን ሰዎች ያጠቃልላል በሰማይ ያሉትን ደግሞ ያዛን ጊዜ የነበሩ ጻድቃን ነቢያቶች የእግዚአብሔር ባሪያዎች የነበሩ እነሱ እንኳን የኃጢአታቸው ዋጋ ስላልተከፈለ በሲኦል በአብርሃም እቅፍ ውስጥ ነበሩ የነበሩት ኢየሱስ ክርስቶስ ግን ሲሞት በቀጥታ ወደ ሲኦል ሄደ ለዛም ለነበሩ ነፍሳት የምስራችን አሁን የኃጢአት ዋጋ ተከፍሏል ከእግዚአብሔር ጋር ታረቃል በምድርም በሰማይም ያሉትን እግዚአብሔር ለራሱ አስታረቀ በክርስቶስ ኢየሱስ ደም ዓለምን ወይን እኛን ከራሱ ጋር እግዚአብሔር አስታረቀ እግዚአብሔር አምላክ በክርስቶስ ኢየሱስ ደም የሰራው ይሄን ነበር አምስተኛውና የመጨረሻው ነው እግዚአብሔር አምላክ በክርስቶስ ኢየሱስ ደም ሌላ የሰራው ነገር ለዘመናትና ለአመታት ወንድሞችን ይከስ የነበረው ሰይጣን ከሰማይ ወረወረ ሌትና ቀን ተክቶ ይላል እኔን ከሱስ ጨርሶ ወንድሜን ይከሳል ወንድሜን ከሱስ ጨርሶ ወንድሜን አንዱ ሲጨርስ ቢዚ ነበር ሰይጣን በጣም ቢዚ 24 ሰዓት በእግዚአብሔር ፊት ሌትና ቀን ኮሲ ሌትና ቀን ሲከስ ለዘመናትና ለአመታት ሌትና ቀን ተክቶ ወንድሞችን ሲከስ የነበረ ከሳሽ ወደ ምድር ተጣለ ኢየሱስ ክርስቶስ በመስቀል ላይ ደም ስላፈሰሰ ሌላው ቀርቶ ከዘመናት በፊት የእግዚአብሔርን ዙፋን የተጋፋውን ሰይጣንን ለመበቀል እግዚአብሔር ኢየሱስ ክርስቶስን ነው የተጠቀመው ሰይጣንን ራሱን ለመበቀል ዙፋኑን እሱ ስጋ ለብሶ የሰው ስጋ ለብሶ መጥቶ በመስቀል ላይ ተሰቅሎ ደም አፈሰሰና ወደ ሰማይ ሄዶ ሰይጣንን ወረወረ እግዚአብሔር በክርስቶስ ኢየሱስ ደም ይሰራው ይሄንን ክርስቶስ ኢየሱስ መጥቶ በመስቀል ላይ ሲሞት በመስቀል ላይ ደምን ሲያፈስ ሁለት ነገርን አፈረሰ አንደኛ በመድር የሰይጣንን ሥራ ከሰዎች ጋር በተያያዘ ሁኔታ ያለውን የሰይጣንን ሥራ አፈረሰ በሁለተኛ ደረጃ ደግሞ በሰማይ ያለውን የሰይጣንን ሥራ አፈረሰ ሁለቱንም ገለበጠ ክብር ለሱ ይሁን ከሞላ ጎደል እንግዲህ ይሄን ያላየ ማለት ይሄ ብቻ አምስት ነገር ነው እግዚአብሔር በክርስቶስ ኢየሱስ ደም ይሰራው ማለት አይደለም እንደዚህ ከሆነ ደም በሊቀ ካህኑ እጅ ውስጥ ከሆነ ያለው እኛ እንዴት ነው በክርስቶስ ኢየሱስ ደም መጠቀም የምንችለው
በክርስቶስ ኢየሱስ ደም እንዴት መጠቀም እንችላለን? ቀደም እንዳየነው ደም ያለው በሊቀ ካህኑ እጅ ውስጥ ነው ብለናል። በክርስቶስ ደም እንዴት መጠቀም እንደምንችል አንድ ሁለት ሐሳቦችን እንኔ እንደኔ እንደተረዳሁት በሁለት መንገድ በክርስቶስ ኢየሱስ ደም መጠቀም እንችላለን። አንደኛ በመጠየቅ፣ ሁለተኛ ደግሞ በመመስከር በክርስቶስ ኢየሱስ ደም መጠቀም እንችላለን። ራእይ ላይ ምን ይላል? ራእይ 7:13 ላይ እንደዚህ ይላል፣ ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው ብሎ ጠየቀው። እኔም ጌታ ሆይ አንተ ታውቃለህ አልኩት ይላል። እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ፣ ስለዚህ ቀንና ሌሊት እግዚአብሔርን ያመልኩታል ይላል። ነጭ ልብስ ብሎ የሚናገረው ነጭ ኩታ ለብሰዋል ማለቱ አይደለም፣ እንደው ነጭ ጋቢ ለብሰው መጡ ማለቱ አይደለም። ስለ ህይወት ቅድስና፣ ስለ ነፍስና መንፈስ መንጻት ነበር የሚናገረው። ልብሳቸውን አጥበው በበጉ ደም አነጹ ይላል። እንዴት አጠቡ ይላል? ደሙ በክርስቶስ ኢየሱስ በሊቀ ካህኑ እጅ ውስጥ ከሆነ በመጠየቅ ኢየሱስ ክርስቶስ ሆይ እባክህ በደምህ አጥበህ አንጻኝ ብሎ በመጠየቅ ሰው በክርስቶስ ኢየሱስ ደም ታጥቦ መንጻት ይቻላል። ምንድን ነው? ስለዚህ ስለታጠቡና ስለነጹ ሌትና ቀን እግዚአብሔርን በመቅደሱ ያመልኩታል ይላል። እዚች ጋር አንድ ነገር ልጨምር፣ እንደው ከዚህ ጋር ሊያያዝም ላያያዝም ይችላል። ዕብራውያን 9:14 ላይ ያለውን ቃል እንይ፣ ስለሚጠቅመን ብዬ ነው። እንደዚህ ይላል፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። እነኛ ሰዎች እግዚአብሔርን ቀንና ሌሊት ሊያመልኩ የቻሉት ለምንድን ነው? ስለታጠቡና ስለነጹ ነው። የሞተ ሥራ ብሎ የሚናገረው ስለ ሕሊና ኃጢአት፣ የሕሊና ኃጢአት በተለይ እንደ ቂም፣ ጥላቻ፣ ክፉ ሐሳብ ያለ እንደዚህ ያሉትን ክፉ ኃጢአቶች ሰው የማያቸውን ኃጢአት እንዴት ሊያነጻ እሱ ብርቱ አይደለም ይላል። አያችሁ፣ ሰው በነፃነት እግዚአብሔርን ማምለክ የሚችለው ከሞተ ሥራ ህሊናው ነፃ ሲሆን ወይ ከህሊና ኃጢአት አይምሮ ነፃ ሲሆን። ሰው ቂም ይዞ እኮ ሰው ጥላቻ እኮ በውስጡ ሞልቶ ክፉ ሐሳብ እያሰበ እኮ ማምለክ ይችላል። እግዚአብሔር ይቀበለው አይቀበለው ሌላ ጥያቄ ነው። እግዚአብሔር ያየዋል ወይ ሌላ ጥያቄ ነው። ግን የክርስቶስ ኢየሱስ ደም ማጠብና ማንጻት ሲችል ለምንድነው ሸክም ተሸክመን የምናመልከው? ንጹህ መሆን ስችል በንጹህ ህሊና አይደለም እንዴ? ከሞተ ሥራ ህሊና ሊያነጻ እንዴት አይችልም ይላል። መንጻትና ነፃ ሆነ ከጎን ስናይ ነፃ ነን፣ ከኋላ ስናይ ነፃ፣ ከፊት ስናይ ነፃ ሆነን ማምለክ ስንችል ለምን ታስረን እናመልካለን? ህሊናን የሚያነጻው የክርስቶስ ኢየሱስ ደም እያለ ማለት ነው። ስለዚህ የክርስቶስ ኢየሱስን ደም በመጠየቅ ሰው ከኃጢአቱ መታጠብና መንጻት ይቻላል። ወይንም ምንድን ነው ያልኩት? በመጠየቅ በክርስቶስ ኢየሱስ ደም መጠቀም እንችላለን። በሁለተኛ ደግሞ ያልኩት ምንድነው? በመመስከር በክርስቶስ ኢየሱስ ደም መጠቀም እንችላለን። ራእይ 12 ላይ ምንድነው የሚለው? እነሱም ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አሉት? ድል ነሱት ይላል። ሰይጣን ኮተት አለ። የድሮውን ኮተት ያመጣና ሰውን በኃጢአት ይከሳል። ይሄን አድርገ ይሄ ኃጢአት ይቅር ብሏል ተብሎ ይሆነ? ምን ታውቃለህ? መድኃኒህን መጽደቅን በምን ታውቃለህ? ምን ማረጋገጫ አለ? የድሮ ኃጢአት አሁን የኃጢአት ይቅር ይባላሉ። እግዚአብሔር ይገስጽ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል ብሎ በመመስከር ሰይጣንን መምታት ይቻላል። በዚህ መልክ በክርስቶስ ኢየሱስ ደም መጠቀም እንችላለን። 5-7 ነገሮችን መዘርዘር ይቻላል። ያው ሌላ ሰው ሌላ ጊዜ ከቀጠለ በክርስቶስ ኢየሱስ ደም እንዴት መጠቀም እንደምንችል መዘርዘር ይቻላል። ይህን ያህል ካየን ይበቃል። እንግዲህ ወደ ዋናው ሐሳቤ ልምጣ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰው ልጆች ከሰማይ በታች የተሰጠ ሌላ ስም የለም። አንድ ነገር ልበል፣ የክርስቶስ ኢየሱስ ስም ከክርስቶስ ኢየሱስ ደም አያንስም፣ አይበልጥም። ደሙ ከስሙ አይበልጥም፣ አያንስም። ደሙ የሚሰራውን ስሙ ይሰራል፣ ስሙ የሚሰራውን ደሙ ይሰራል። ልዩነቱ ምንድን ነው? ክርስቶስ ኢየሱስ ታርዶ ደሙ በእግዚአብሔር ፊት ቀረበ። ክርስቶስ እግዚአብሔር አምላክ ደግሞ የክርስቶስ ኢየሱስን ስም አክብሮ ለእኛ ሰጠን፣ ለሰው ልጆች ማለት ነው እንጂ ደሙ የሚሰራውን ሁሉ ስሙ ይሰራል፣ ስሙ የሚሰራውን ሁሉ ደሙ ይሰራል። የኃይል ልዩነት በመካከል የለም። አጋንንትን እግዚአብሔር በደሙ መታ፣ በስሙ እኛ እንመታለን። ደሙ የሚሰራውን ስሙ ይሰራል። ኤፌሲዮን ምዕራፍ 1:20 ላይ ያለውን ቃል ነው 1-3 አይተን እንጨርሳለን። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም
ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኝ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። እግዚአብሔር አምላክ ክርስቶስን ከፍ ከፍ ሲያደርገው ከስልጣናት ከኃይላት ካለቅነት በላይ ከፍ ሲያደርገው በክርስቶስ ኢየሱስ የሰራው የኃይሉ ጉልበት እንዲታይ ነው ይላል። ከስሞች ሁሉ በላይ ስምን የሰጠው በሌላ አነጋገር ምን ማለት ነው? እግዚአብሔር አምላክ በክርስቶስ ኢየሱስ ስም ውስጥ የራሱን ኃይልና ጉልበት አስቀምጧል ማለት ነው። በክርስቶስ ለምን ምትሉ ኤፌሶን 6 ላይ ሲናገር መጋደላችን ከስጋና ከደም ጋር አይደለም ይላል። ካለቆች ጋር ከስልጣናት ከኃይላት ጋር በዚህ ማለም ካሉ ከጨለማው ከክፋት መናፍስት ሠራዊት ጋር ነው ይላል። ይሄንን ኃይል ለመስበር ስሙ ኃይል ያስፈልገዋል። ስለዚህ ምን አደረገ? እግዚአብሔር ራሱ የራሱን ኃይል አምጥቶ ስሙ ውስጥ አስቀመጠ። ኃይላትና ስልጣናት ተራ አይደሉም። ኃይላት ካለ ኃይላት ናቸው፣ ስልጣናት ካለ ስልጣናት ናቸው፣ አለቆች ሲል አለቆች ናቸው። ስለዚህ እነዚህን ለመስበር እግዚአብሔር አምላክ በክርስቶስ ኢየሱስ ውስጥ ስም ውስጥ የራሱን ጉልበትና ኃይል አስቀመጠ። ሁለተኛ ነው ፊልጵስዩስ ምዕራፍ 2:9 ላይ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብርን ኢየሱስ ክርስቶስን ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ ክርስቶስ አንገቱን ደፍቶ ስለታረደ፣ በእግዚአብሔር ፊት ስላላመጸ፣ ወደ መስቀል ሞት ለመታረድ ሲሄድ እሺ ብሎ ስለታዘዘ እግዚአብሔር ደግሞ የክርስቶስ ኢየሱስን ስም ካሰው ያለ ልክ ከፍ ከፍ አደረገው ይላል። ከስሞች ሁሉ በላይ የሆነውን ስም ሰጠው፣ ያለ ልክ ከፍ ከፍ አደረገው ይላል። ለምንድን ነው ከፍ ከፍ ያደረገው ይላል? ተመልከቱ፣ እግዚአብሔር አምላክ ኢየሱስ ክርስቶስን አክብሮት በሰማይ አለ። ስሙ ግን በዚህ ታላቅን ስራ ይሰራል። ጉልበት ሁሉ እንዲንበረከክ ኢየሱስ ጌታ ነው እንዴ? በሁለተኛ ደረጃ ደግሞ በክርስቶስ ኢየሱስ ስም በኩል ለእግዚአብሔር ወደ ራሱ ክብር እንዲመጣ ራሱ በስሙ መክበር ስለፈለገ ምላስም ሁሉ ኢየሱስ ጌታ ነው ብሎ እንዲመሰክር። ኢየሱስ በሰማይ ቁጭ ብሏል፣ ስሙ እዚህ አጋንንትን ይቀጠቅጣል። ኢየሱስ በሰማይ በአባቱ ቀኝ ቁጭ ብሏል፣ ስሙ እዚህ በሽተኛን ይፈውሳል። ስሙን ኃይል ሰጠው እግዚአብሔር አምላክ፣ ስሙን ካሰው። ለምን? እሺ ብሎ ስለታረደ፣ እሺ ብሎ ወደ መስቀል ሞት ስለሄደ ይላል። እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ከሰማይ በታች ሌላ ስም የለም፣ መዳን በሌላ በማንም የለም። እግዚአብሔር አምላክ የክርስቶስ ኢየሱስን ስም እንደዚህ አክብሮ ነው የሰጠን። ዝም ብሎ ተራ ስም አይደለም፣ የኢየሱስ ስም ደግሞ ዝም ብለን ማንኛውም ነገር ላይ ማንጠራው። ባለፈው እንዳየነው የክርስቶስ ኢየሱስ ስም ዝም ብሎ የትም ቦታ ላይ አይጠራ፣ የከበረ ስም ስለሆነ ማለት ነው። እግዚአብሔር አምላክ ያከበረው ስም ስለሆነ ማለት ነው። በዚህ በከበረ ስም እግዚአብሔር 1:5-4 ነጥቦችን እኔ በስሙ እንዴት እንደምንጠቀም ማለት ነው። አንደኛ ጴጥሮስ 5:9-10 ላይ እንደተጻፈው በአንደኛ ደረጃ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን የሚዞረውን አውሬ እንመታለን። የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን የሚዞረውን አውሬ በዚህ ስም እንመታለን። የእግዚአብሔር ቃል ሲናገር ምን ይላል? ቅድም እንደጠቀስኩት በዓለም ያሉ ወንድሞች ሁሉ በእንደዚህ አይነት መከራ እንደሚያልፉ አውቃችሁ ጸንታችሁ በእምነት ተቃውሙት ይላል። ዲያብሎስን ጸንተን በእምነት የምንቃወመው በክርስቶስ ኢየሱስ ስም ነው። ሁለተኛ መዳን በሌላ በማንም የለም። እንድንበት ዘንድ የሚገባል ለሰው ልጆች የተሰጠ ከሰማይ በታች ሌላ ስም የለም። በሉቃስ 24:44 ላይ እንዲህ ይላል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት እንዲያገኝ ወንጌል በክርስቶስ ኢየሱስ ስም ይሰበካል። ሰው የክርስቶስ ኢየሱስን ስም ብቻ አምኖ ሕይወትን እንዲያገኝ በስሙ ውስጥ እግዚአብሔር ኃይልና ጉልበትን ስላስቀመጠ ወንጌል በክርስቶስ ኢየሱስ ስም ይሰበካል። ዮሐንስ 2:31 ላይ ለዚህ ነው እንደዚህ ያለው፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት እንዲሆን ይሆንላችሁ ዘንድ ይህ ተጽፏል። ሰው ኢየሱስ ክርስቶስን ስሙን አምኖ የዘላለምን ሕይወት ያገኛል። በስሙ ውስጥ ሕይወት ስላለ ማለት ነው። የተሰጠን ስም ምንድን ነው? የክርስቶስ ኢየሱስ ስም ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ከሰማይ በታች የተሰጠ ለሰው ልጆች ሌላ ስም የለም። ሶስተኛ ሐዋርያት 3:6 ውስጥ እንደዚህ ይላል፣ ጴጥሮስ ግን ብርና ወርቅ የለኝም፣ ያለኝን እሰጥሃለሁ፣ በጌታ በኢየሱስ ክርስቶስ ስም ተነሳ አለው ይላል። በቀትርም ጊዜ ዮሐንስና ጴጥሮስ ወደ መቅደስ ሲገቡ አንድ ሽባ እዛ ቁጭ ብሎ አየው። ከዛ ጴጥሮስ ሄደና እንደዚህ አለ፣ የተሰጠኝ ሌላ ነገር የለም አለ። ለእኔ ብርና ወርቅ አልተሰጠኝም አለ። ብርና ወርቅ አልተቀበልኩም፣ የተሰጠኝ ግን አንድ ነገር ነው አለ። ያገኘሁት አንድ ነገር ነው አለ። ኢየሱስ ወይንም እግዚአብሔር የሰጠኝ አንድ ነው፣ ይሄም ስሙን ነው አለ። ስለዚህ ውሰድ አለው ስሙን።
ሰውየው ደግሞ ስሙን ሲወስድ ሽባው ተተረተረና ቀጥ ብሎ ቆመ። ያለውን ሲሰጥ ያ ደግሞ ሲወስድ ሲቀበል ማለት ነው። ሰው የክርስቶስ ኢየሱስን ስም አምኖ ሲሰጥና ሲቀበል ከስጋም ከመንፈስም ሽባነት ይተረተራል። የስጋንም ሽባነት ይተረተራል፣ የመንፈስንም ሽባነት የክርስቶስ ኢየሱስ ስም ይተረተራል። ያድናል፣ ከበሽታ ሁሉ ያድናል። መድኃኒትማ ያድነውን በሽታ ኢየሱስ ክርስቶስ ያድናል። አራተኛ የመጨረሻውን እኔ መዳን በሌላ በማንም የለም እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ሌላ ስም ከሰማይ በታች የለም። ይሄን ጥቅስ አጥምት አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል፣ ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል ይላል። የክርስቶስ ኢየሱስ ስም ከኃጢአት ሁሉ ያሰርያል፣ ኃጢአትን ይቅር ይላል። ከየትኛውም ኃጢአት የክርስቶስ ኢየሱስ ደም ስም ያነጻል፣ ስሙ ያነጻል፣ ያድናል፣ ኃጢአትን ይቅር ይላል። ሰው ምንም አይነት ኃጢአት ይስራ፣ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ይቅር በለኝ ብሎ የኃጢአትን ንስሐ ማግኘት ይችላል። ለእኛ የተሰጠን ምንድን ነው? ስሙ ነው። ስሙ የማይሰራው ነገር ምን አለ? እችን እንኳን እንደው ለምልክት ነው የጠቀስኳት። ስሙ የማይሰራው ነገር አለ ወይ? ስለዚህ የእግዚአብሔርን ቃል እንደሚገባ በቦታው መጠቀም ያስፈልገናል ማለት ነው፣ ትክክለኛው ነገር በሕይወታችን ውስጥ እንዲከናወን። ስለዚህ በእግዚአብሔር ፊት ወይ በክርስቶስ ኢየሱስ ፊት መተን ጌታ ኢየሱስ ክርስቶስ ሆይ ሊቀ ካህኑ እሱ ስለሆነ ደም በእሱ እጅ ውስጥ ስላለ እንጸልያለን፣ ይሄን ጉባኤ በደምህ ሸፍን፣ ይሄን ጉባኤ በደምህ እርጭ፣ ልጆቼን በደምህ ሸፍን፣ መግባትና መውጣቴን በደምህ ሸፍን ብለን እንጸልያለን ማለት ነው። እንደው የክርስቶስ ኢየሱስ ደም እኮ የፈሰሰው ስለ ህይወት ነው፣ ለህይወት ነው፣ ለሰው ነው የፈሰሰው፣ ለእንስሳ እንኳን አይደለም። እንደውም ድንጋዩም ላይ መኪናውም ላይ ደሙን ረጨው አፈሰሱ፣ መጠንቀቅ ያስፈልጋል። የከበረ ደም ስለሆነ ማለት ነው። ደሙ የፈሰሰው ለህይወት ነው፣ ለሰው ህይወት ነው የፈሰሰው። ስለዚህ በመጠየቅ መጠቀም እንችላለን። ሸፍነን በደምህ ምን ይከብዳል? በደምህ እርጨን፣ ጉባኤውን በደምህ እርጭ፣ በደምህ ሸፍን፣ መግባት መውጣታችንን በደምህ ሸፍን እያልን በደሙ መጠቀም እንችላለን። ስሙ ግን ለእኛ በትር ነው። ዘጸአት 10 ላይ ይቅርታ አድርጉልኝና የመጨረሻ ቃል ሙሴ ህዝቡን ነዳና ቀይ ባህር ጋር ሲደርስ ህዝቡ ምነው ወደዚህ ደረስናል? ከኋላ የፈርዖን ሰረገላ ይገሰግሳል፣ ከፊታቸው ቀይ ባህር ነው። እዛ ጋር ሲደርሱ ለምን አወጣን? ወደ ግብፅ እንመለሳለናል። ባላችሁበት ቦታ ቁሙ፣ አሁን የምታያቸውን ግብፃውያንን ለዘላለም አታዩም አለ። በጣም ጀግንነት የተሞላው ጸሎት ሙሴ ይጸልይ ነበር። እግዚአብሔር ደግሞ ምን ትጮኋለህ አለ። ጩኸት ነው ይሄ፣ ጸሎት አይደለም አለ። በእጅ ያስቆ ምንድን ነው? በትር ነው። በትሩን ሰንዝራል። በትሩን አንስቶ ሲዘነዝር ቀይ ባህር ለሁለት ተከፈለ። ተመልከቱ፣ የክርስቶስ ኢየሱስም የዚህ በትር ምሳሌ ነው። ስሙ በትር ሆኖ ተሰጥቶናል። ብዙ ጊዜ ከምንጮ በእምነት እንሰንዝረው፣ ቀይ ባህርም ይከፈላል፣ አጋንንትም ይመታል፣ በሽታም ይመታል፣ ጭንቀትም ይመታል፣ ፍርሃትም ይመታል። የማይመታ ነገር የለም። እስቲ ሁላችን ቆመን እንጸልይ።